ሥላሴ መታመኛዬ አምላኬ መጠለያዬ ሥላሴ መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ሥላሴ መታመኛዬ። ክቡር አባታችን መልአከ ብርሃን ቀሲስ መስፍን ከሌሎች ፓትርያርኮች ደግሞ ተጋብዘው ዛሬ በእንግድነት የመጡ አባቶቻችን መጋቤ ሥርዓት ቀሲስ ዮሐንስ ከደብረ ምሕረት ቅዱስ ሚካኤል፣ ቀሲስ ሸዋ ከመካነ ሰላም ቅዱስ ሚካኤል ቤተክርስቲያን ናቸው። አሁን ከዚህ በመቀጠል ትምህርተ ወንጌል ነው የምንማረው። በጸጥታ ሆነን ወራዊውን ክብረ በዓል ቃለ እግዚአብሔር እንማራለን። መምህራችን መምህር ፍሬው ሰይፉ ወደ መድረኩ ጋብዛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንድናመሰግነው እንድናመልከው ኃጢአት በደላችንን ተመልክቶ ሳያጠፋን በቤቱ የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለስሙ ይሁን። ክቡር አባታችን መልአከ ብርሃን ቀሲስ መስፍን የዚህ ታላቅ ደብር አስተዳዳሪ፣ አበው ካህናት እንደየማዕረጋችሁ፣ ወንድሞች ዲያቆናት በአርባና በሰማንያ ቀን በወርቀ ደሙ የተዋጃችሁ እግዚአብሔር ልጆች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ወረት በሌለው ፍቅሮ እስከ መቃብር ድረስ በወደደንና ባፈቅረን ከኃጢአታችንም ሁሉ ንጹሕ እና ቅዱስ በሆነው በክቡር ደግሞ ባጠበን በአንድ ልጁ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት ሁሉ በፊት የነበረ ሰማይን ያለባላ ምድርንም ያለ ካስማ የዘረጋ ሰማይን ከነልብሱ ምድርን ከነግሱ የፈጠረ ዓለማትን ሁሉ በመሃል እጁ የያዘ በዘባነ ኪሩብ የሚቀመጥ በነፋሳት ክንፍ ተጭነው የሚበር አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው የሰራዊት ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን በኃጢአት ብዛት ባለቀው ዕድሜያችን ላይ ይህንን ጊዜ ጨምሮ ለቅድስና በቅድስናው ስፍራ ስለሰበሰበን ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ የከበረና የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት ሆነች የአዲስ ኪዳን ኪሩብ የባህሪያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማኅደረ መለኮት የመንግሥተ ሰማያት ንግሥት እናታችን ድንግል ማርያም እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። የአብርሃም ሥላሴ ሁላችንንም በነፍስም በሥጋም የጎደለንን ነገር ሞልተው እንዲባርኩን መልካም ፈቃዳቸው ይሆንልን። እንግዶችን መቀበል አትርሱ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ክርስቲያኖች ምዕራፍ 13 ቁጥር 1 ላይ ያለ እግዚአብሔር መለኮታዊ ቃል ነው። እግዚአብሔር መንፈስ ቅዱስ ምስጢርን በገለጠልንና በረዳን መጠን በሚኖረን ጥቂት ደቂቃ የምንማማርበት የትምህርታችን ርዕስ ይሆናል። እንግዶችን መቀበል አትርሱ። ይህንን ቃል
የተናገረልን ማኅቶተ ቤተ ክርስቲያን የቤተ ክርስቲያን መብራት በመባል የሚታወቀው በሥጋ እስከ ሦስተኛ ሰማይ የተነጠቀው ብርሃን ዓለም ቅዱስ ጳውሎስ ነው። የቀደመ ስሙ ሳኦል እንደሚባል በሐዋርያ ሥራ በምዕራፍ 21 ቁጥር 39 ላይ እናነባለን። የተወለደውም በጠርሴስ ከተማ ሲሆን ሮማዊ ዜግነትን ያገኘው ደግሞ በአባቱ ምክንያት ነው። ነገዱም ከነገደ ብንያም እንደሆነ መጽሐፍ ቅዱስ ያስረዳናል። የሐዋርያ ሥራ ምዕራፍ 23 ቁጥር 3 እና የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 4 እስከ 6 ስናነብ ታሪኩን በስፋት እናገኘዋለን። ከታዋቂውና ከምሁረ ኦሪት ከነበረው ከገማልያ እግር ስር ቁጭ ብሎ የኦሪትን ትምህርት ጠንቅቆ የተማረ እንደነበረ መጽሐፍ ቅዱስ በሐዋርያ ሥራ በምዕራፍ 22 ቁጥር 3 እና በሐዋርያ ሥራ ምዕራፍ 26 ከቁጥር 4 እስከ 5 ባለው የእግዚአብሔር ቃል ምን አይነት የኦሪት ተማሪ እንደነበረ፣ ለአባቶቹ ሥርዓትና ሕግ ይቀና እንደነበረ መጽሐፍ ቅዱስ ያስረዳናል። የቀደመው ስሙ ሳኦል፣ ኋላ ግን ስሙ ከተቀየረ በኋላ ጳውሎስ የሚል ስያሜ ተሰጥቶታል። ጳውሎስ ገና በጎልማሳነት ዕድሜው ለአባቶቹ ለአይሁድ ሕግ በመቅናት ክርስቲያኖችን ከዋሉበት አላስውል ካደሩበት አላሳድር ብሎ ከቄሳር ፈቃድ ወስዶ ክርስቲያኖችን ያሳድድ እንደነበረ ለቅዱስ እስጢፋኖስም ሞት ጊዜ አብሮ እንዲወገር እንደተስማማ የወጋሪዎቹን ልብስ ይጠብቅ እንደነበረ መጽሐፍ ቅዱስ በሐዋርያ ሥራ በምዕራፍ 7 ቁጥር 56 ላይ መዝግቦልን እናገኘዋለን። ምንም እንኳን በእንዲህ አይነቱ ተግባር የተባበረ ቢሆንም ሳኦል የኋላው ጳውሎስ በመንፈሳዊ ቅናት ለአባቶቹ ሕግና ሥርዓት ስለ ቀና ነበረ ይሄንን ያደርግ የነበረው። ክርስቲያኖች በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስላመኑ እነሆ ለአባቶቹ ለአይሁድ ሕግ የቀና ስለመሰለው ክርስቲያኖች ላይ ብዙ መከራ ያደርስ የነበረ ክርስቲያኖችን ያሳድድ የነበረ ሰው ነው። በወጣትነት ዕድሜ በጎልማሳነት ዕድሜ ላመንነው ነገር በቅናት ልንተጋ እንደሚያስፈልገን የቅዱስ ጳውሎስ የሕይወት ታሪክ ያስረዳናል። ጳውሎስ ለአባቶቹ ሕግ ለአይሁድ ሕግ ነበር የቀናው። እኛም በዚህ ዘመን ያለን ክርስቲያኖች በጉልምስናና በወጣትነት ዕድሜ ያለን የቤተ ክርስቲያን ልጆች ለቅድስት ተዋሕዶ ሃይማኖታችን ለቤተ ክርስቲያን ሥርዓታችን እንደ ቅዱስ ጳውሎስ ልንቀና ያስፈልገናል። ቀናተኛ ከመሆኑ የተነሳ ሊያደርግ የፈለገውን ነገር ሁሉ እንዳያደርግ የከለከለው አንዳች ነገር አልነበረም። ዛሬም እኛ በዚህ በወጣትነትና በጎልማሳነት ዕድሜያችን ያለ የሌላ አቅማችንን አሟጠን በመጠቀም ለቅድስት ቤተ ክርስቲያን በፈረሰው በኩል ልንቆምላት ልንደግፋት ያስፈልግናል። ጥበኛው ሶሎሞን በመጽሐፈ መክብብ በምዕራፍ 12 ከቁጥር 1 ጀምሮ ሲናገር እነሆ በወጣትነታችን ዘመን የሚያስጨንቁ ወራት ሳይመጡ
በአቅማችን በጉልበታችን ዘመን ሮጠን መቅደም ታግለን መጣር በምንችልበት ጊዜ ፈጣሪንና የፈጣሪን ስራ እንድናስብ ያሳስበናል። ብዙ ጊዜ በወጣትነት እድሜያቸው ራሳቸውን ለቅድስት ቤተ ክርስቲያን ሰጥተው እለት እለት ደከመኝ ሰለቸኝ ሳይሉ የሚተጉ ሰዎች ቁጥራቸው እጅግ በጣም ጥቂት ሆኖ እናገኘዋል። ነገር ግን ይሄ ቅዱስ ጳውሎስ ሕይወት የሚያስተምርንና የሚያስረዳን ነገር በወጣትነታችን ዘመን የሚያስጨንቀው የእርጅና ዘመን ሳይመጣ ራሳችንን መሄድ ችለን መሄድ የማንችልበት ዘመን ሳይመጣ ያሻነውን ነገር መስራት በምንችልበት ዘመን ለቤተ ክርስቲያን የአቅማችንን ማድረግ ያስፈልገናል። በአቅማችን የምንሰራው ደግሞ ዛሬ እኛ የሰራነው ለነገ ተተኪ ትውልድ የሚያስፈልግ ነገር ሆኖ እናገኘዋለን። ስለዚህ ወጣትነታችንን ሳንሳሳ ለቅድስት ቤተ ክርስቲያን ልናውለው ያስፈልገናል። ስንጠራ አቤት፣ ስንላክ ወዴት ልንል ያስፈልገናል። የተወሰኑ ወጣቶች በወጣትነት እድሜያቸው ራሳቸውን ለቅድስት ቤተ ክርስቲያን ሰጥተው በሰንበት ትምህርት ቤት ተወስነው ለቤተ ክርስቲያን የሚያስፈልጋትን አገልግሎት ሲሰጡ እንመለከታለን። ካለው የጎልማሳና የወጣት እድሜ አንጻር ግን ሲታይ ያን ያህል አመርቃይ ነው። ብዙዎቻችን ራሳችንን በዚህ መልኩ ለቤተ ክርስቲያን ለመስጠት ፍላጎት የለም። ቤተ ክርስቲያን ወጣቶችን ትፈልጋለች፣ ጉልበት ያላቸውን ትፈልጋለች። ወርደው ቤተ ክርስቲያንን ማገልገል የሚችሉ ወጣቶችን ትፈልጋለች። እርግጥ ነው ይሄንን ወጣትነት ዓለምን ትፈልገዋል። ግን በዚህ ወቅት እኛ የምናስፈልገው ለቅድስት ቤተ ክርስቲያን መሆኑን በማመን ወጣቶች ከጊዜያችሁ ሳትሳሱ በወር አንዴ ሳይሆን በዓመት አንዴ ሳይሆን ለአበይት በዓላት ሳይሆን የጊዜው ባለ ጊዜው በቤተ ክርስቲያን በመገኘት ወጣትነታችንን ለቅድስት ቤተ ክርስቲያን ልንሰጥ ይገባል። አሁን በዓለም ላይ ያለው ከፍተኛ የሆነ ፕሮቴስታንቲዝም እንቅስቃሴ አብዛኛውን ጊዜ ወጣቱን እየማረከ ይወስዳል። አሁን በተለያየ ማስ ሚዲያ ማህበራዊ ድረገጽ እንደምንመለከተው ብዙ ወጣቶች በመናፍቃን አዳራሽ እንመለከታቸዋል። በአንጻሩ ደግሞ ወደኛ ቤተክርስቲያን ስንመጣ ወጣቶችን ማይቀፍ አድርጎ የሚያገለግለው የሰንበት ትምህርት ቤትን ስንመለከት በጣት የሚቆጠሩ የተወሰኑ ወጣቶች ብቻ ናቸው ቤተክርስቲያንን ደከመ ሰለቸኝ ሳይሉ የሚያገለግሉት። ስለዚህ ወጣቶች ለቤተክርስቲያን የምናስፈልግ ምርጥ እቃዎች ስለሆነ በዚህ የወጣትነት እድሜያችን ቤተክርስቲያናችንን ባለ በሌላ አቅማችን ልናገለግላት እንደሚገባ የቅዱስ ጳውሎስ የሕይወት ታሪክ ያስተምረናል። ቅዱስ ጳውሎስ እነሆ የክርስቶስ ያመኑትን ሰዎች ከዋሉበት አላስውል ካደሩበት አላሳድር እያለ መከራ ያደርስባቸው እንደነበረ ሁሉ ዛሬም በዘመናችን የአውሬው መንገድ ጠራጊዎች መናፍቃን ቢት ሐሳውያን ተሐድሶአውያን ከምእመናን ልቡና የቅዱሳንን ፍቅር የቤተ ክርስቲያንን አስተምህሮ ለማሰደብ ከፍተኛ ጥረት እያደረጉ ያሉበት ዘመን መሆኑን ልናስተውለውና ልብ ልንለው ይገባናል። እግዚአብሔር ብሎ ዛሬ ወጣቱ ባለማወቅና ባለመረዳት ከዓለም በሚነፍሰው የምንፍቅናና የክህደት ንፋስ ምክንያት እየተፍገመገመ እየወደቀ ያለበት ጊዜ ላይ ነው ያለ። ስለዚህ እኛ ግን አባቶቻችን ያስተማሩ ቤተ ክርስቲያናችን የነገረችንን ነገር በፍጹም ልብ በማመን
አንጻችኋል። የማይዘሩም ራስ ድንጋይ ክርስቶስ ኢየሱስ ነው አለ። ነቢያት ያመኑትን አምናችኋል። ነቢያት የተቀበሉትን ተቀብላችኋል። ስለዚህ ማንም ሰው በእንግዳ ትምህርት ሊወስዳችሁ አይገባም። ዛሬ ብዙ እንግዳ ትምህርቶች በተለያየ አጋጣሚ እንሰማለን። ምዕመናን ልቡናችን ሊከፈልብን አይገባም። ምክንያቱም የተማርነውን ከማን እንደተማርነው እናውቃለንና ከነ ቅዱስ ጳውሎስ የተማርነው ስለሆነ ከነ ቅዱስ ጴጥሮስ የተማርነው ስለሆነ ከነ አትናቴዎስ ከነ አትናቴዎስ የተማርነው ስለሆነ ይህንን እምነታችንን እስከ መጨረሻው አጥንተን ልንኖር ያስፈልገናል። እግዚአብሔርን ለማግኘት በሃይማኖት መጥናት እንጂ ሃይማኖት መቀየር አይሰራም። አንዳንድ ሰዎች እግዚአብሔርን የሚያገኙ የሚመስላቸው ሃይማኖትን እንደ ልብስ ሲቀይሩ ነው። አይደለም። በሃይማኖት በጠናነው መጠን ነው እግዚአብሔርን ማወቅ የምንችለው፣ እግዚአብሔርን ማግኘት የምንችለው። ስለዚህ ብርሃን ዓለም ቅዱስ ጳውሎስ በመንፈስ ቅዱስ የወለደውን ልጁ ጢሞቴዎስን እንዲህ ብሎ ነበር የመከረው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ አንተ ግን በተማርክበትና በተረዳህበት ነገር ጸንተኑ ከማን እንደተማርከው ታውቃለህና። እኛ ከሊቃውንቱ ነው የተማርነው። ስለዚህ ከማን እንደተማርነው እናውቃለንና በሃይማኖት መጽናት ይገባናል። በተለያየ ሁኔታ ነገረ ቅዱሳንን ድንግል ማርያምን የነዋያተ ቅድሳቶቹን ክብር ከልቡናችን ለማሳደድ የሚፈልጉትን መናፍቃን የአውሬው መንገድ ጠራጊዎች አንሰማችሁም፣ ከማን እንደተማርነው እናውቃለን ልላቸው ይገባናል። ቅዱስ ጳውሎስ አሁንም በኤፌሶን መልእክቱ በምዕራፍ 4 ቁጥር 14 ላይ እንዲህ ሲል የተናገረው እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም አለ። ያመናችሁትን ታውቃላችሁ፣ ከማን እንደተማራችሁ ታውቃላችሁና በሃይማኖት ተተክላችሁ ጸንታችሁ ልትኖሩ ይገባችኋል። ቅዱስ ጳውሎስ ክርስቲያኖችን ያሳድድ የነበረው ስለ አባቶቹ ሕግ ቀንቶ ነው። ምን ብሎ ነው? ቀንቶ። መንፈሳዊ ቅናት፣ ሁለት አይነት ቅናት አለ፣ ስጋዊ ቅናትና መንፈሳዊ ቅናት። ብዙዎቻችን ቀናተኞች ነን፣ ግን የትኛውን አይነት ቅናት ነው የምንቀናው? መንፈሳዊ እገሌ ንስሐ ገብቶ ስጋው ደግሞ ተቀበለ፣ እግዚአብሔር ሆይ መቼ ነው እንደዚህ ሰው የምታደርገኝ ብላችሁ ነው የምትቀኑት? ወይስ እገሌ ከኔ በሀብት በኑሮ በመልክ በመሳሰሉት ስጋዊ ነገሮች በለጠን ብለን ነው የምንቀናው? ይሄኛው ቅናት ምድራዊና ስጋዊ ቅናት ነው። እንደውም ያዕቆብ በመልእክቱ ምን ይለዋል? መራራ ቅናት ነው ይለዋል። መንፈሳዊውን ቅናት ልንቀና ያስፈልገናል። እግዚአብሔር ብሎ አሁን ወንድም እህቶቻችን፣ እናት አባቶቻችን ንስሐ ገብተው ቅዱስ ስጋውን ክቡር ደሙን ሲቀበሉ ምን ያህሎቻችን ውስጣችን በመንፈሳዊ ቅናት ይቃጠልብናል? ምን ያህሎቻችን ጌታ ሆይ ለዚህ አይነት ህይወት የምታበቃኝ መቼ ነው? ለዚህ ክብር የምታበቃኝ መቼ ነው ብለን የምናስብ የምንለምን የምንቀና ስንቶች ነን? ንስሐ ግቡ፣ ስጋ ወደሙ ተቀበሉ የሚለው አስተምህሮ በብዛት የሚነገረው እዚች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ ነው። በአሃት አብያተ ክርስቲያናት ወይም ኦሪየንታል ቸርች በሚባሉት አብያተ ክርስቲያናት ውስጥ እንዲህ አይነት ልማድ የለም። ምክንያቱም ምዕመናኑ ሃይማኖታቸውን ከልጅነታቸው ጠንቅቀው እየተማሩ ስለሚያድጉ አሁን በግብፅ ቤተ ክርስቲያን ውስጥ መቅደስ የሚገባ ሁሉ ስጋ ወደሙ ተቀብሎ ነው የሚወጣው። እኛ ብዙ ዓመት ተምረናል፣ ብዙ ዓመት ተሰብከናል። ስለ ስጋ ወደሙ ስለ ንስሐ ምስጢር
ዚህ ደብር ላይ እየተሰሩ ያሉ መልካም ስራዎች በንሳዮች ዙሪያ እየተሰሩ ያሉ መልካም ስራዎች እንዳሉ ሰማለሁ። እጅግ ያስደስታል፣ ደስ ይላል። ምክንያቱም ቤተክርስቲያን ስንት ገባልኝ ብቻ ሳይሆን ስንት ሰው ዳነልኝ የሚል ጥያቄ መጠየቅ ስላለበት የነፍስ መዳን ቤተክርስቲያን ግድ ይላል። ስለዚህ ጅምሩ እጅግ በጣም መልካም ነው። ለዚህ ግን ካህናቱን ምዕመናን እንድንደግፋቸው ያስፈልገናል። ጥሪ ሲያቀርቡ ጥሪያቸውን ሰምቶ መምጣት ያስፈልጋል። አሁን የሽፍልጥ ማሰሪያው ልጥ ነው። ቤተክርስቲያን መጥቶ በማስቀደስ ብቻ ሙዳየ ምጽዋትን ሳንቲም በመሙላት ብቻ እግዚአብሔርን መንግስት መውረስ ይቻላል አይቻልም? ስለዚህ የዚህ ሁሉ ጥልቅ ማሰሪያ ምንድን ነው? ንስሐ፣ ስጋ ወደሙ። ለዚህ ወደ ስጋ ወደሙ ህይወት ልንመጣ ያስፈልገናል። ለዚህ መንፈሳዊ ቅናት ያስፈልገናል። እግዚአብሔር ልጆ እንዲህ አይነቱን መንፈሳዊ ቅናት እግዚአብሔር ለሁላችንም ያድለን። ቅዱስ ጳውሎስ ቅናት ስለነበረው የአባቶቹ ህግ የፈረሰ ይመስለው ስለነበረ ክርስቲያኖችን ከዋሉበት አላስሩ ካደሩበት አላሳድር አለ። እግዚአብሔር ደግሞ ልብ ያሰበውን ኩላሊት ያጤሰውን የሚያውቅ አምላክ ነው። የሳውልን ምኑን ተመለከተ? ልቡን ተመለከተው። እግዚአብሔር እግዚአብሔር ምንን ያያ? ምንን ያያ? ልብን ያያ። ሰው ግን ምንን ያያ? ፊትን ያያ። አይደለም እኛ እኮ አለባበሱ ያማረው ስናጸድቀው፣ አቤት እገሌ አባ እገሌ ቄስ እገሌ መምህር እገሌ ብለን ስናጸድቅ፣ በአንጻሩ ለእኛ ያልጣሙንን የአይናቸው ከለሌ አስጠላናል የምንላቸውን ደግሞ እንዲሁ ኃጢአተኛ አድርገን ስንኮንናቸው ነው የምንገኘው። ሰው ፊትን አይቶ ነው የሚፈርደው፣ እግዚአብሔር ደግሞ ልብን አይቶ የሚፈርድ አምላክ ነው። የሳውልን ምኑን አየለት? ልቡን አየለት። ቅንነቱን፣ የዋህነቱን፣ ቀናኢነቱን ለመልካም ነገር የቀና እንደመሰለው እግዚአብሔር ተመለከተ ይላል። ከዚህ በኋላ የሳውልን ታሪኩን ቀየረለት። አያችሁ፣ እግዚአብሔር ታሪካችንን እንዲቀይርልን ከፈለግን እግዚአብሔር ልጆች ልባችን ንጹሕ ይሁን፣ ልባችን ቅን ይሁን፣ ልባችን በጎና መልካም ነገር የሚፈልቅበት ይሁን። ያን ጊዜ ማን ያየናል? እግዚአብሔር ያየናል። እግዚአብሔር ሳያየን ደግሞ ነገራችን ሁሉ ይለወጣል፣ ታሪክ ይገለበጣል፣ እንቆቅልሽ ይፈታል። እግዚአብሔር አይቻልም ያልነው ነገር ሁሉ በእግዚአብሔር ይቻላል። ለዚህ ነው ቅዱስ ዳዊት ሲጸልይ ምን አለ? አቤቱ አምላኬ ሆይ ንጹሕ ልብን ፍጠርልኝ። ዳዊት ልብ ስለሌለው ነው ወይ? አይደለም። ልብማ ነበረው፣ ግን ልቡ ዝም ብሎ ልብ ስለሆነ ልብ ብሎ ዝም ፍጠርልኝ አለ። እስኪ ስትጸልዩ እግዚአብሔር እባክህን መልካሙን ነገር የማስብበት ጥልቅ ነገሩን የማስብበት የጥልቅ ስራን የማስብበት ስለ ፍቅር የማስብበት ንጹሕ ልቡና ፍጠርልኝ። ሳውል ልቡ ቅን ስለነበረ እግዚአብሔር በሕዝብና በአሕዛብ ፊት ስሜን የሚሸከም ምርጥ ዕጣ አድርጌዋለሁ አለ። እግዚአብሔር ሊቀድሰን ከፈለገ እግዚአብሔር ታሪካችንን ሊቀይር ከፈለገ እግዚአብሔር ነገሮቻችንን ሊገለብጥ ከፈለገ ልባችንን ያያል፣ ልባችንን። ለዚህ ነው ጥበበኛው ሰሎሞን ልጄ ሆይ ልብህን አጥብቀህ ያዝ፣ የህይወት መውጣ ከሷ ዘንድ ነው አለ። የምን መውጣ? ሰው በልቡ ያሰበውን ነው በአንደበቱ የሚናገረው። አይደለም አይደለም? አዎ። አፉ መጥፎ ነገር የሚናገር ሰው ልቡ ጥሩ ሊሆን ይችላል ይችላል። እኛ ግን መልከ ጥፉ በስም ይደግፉ እንዲባል ብዙ ጊዜ ሰዎች አንደበታቸው ከፉ ሲናገር፣ እሷ እኮ አፏ ነው እንጂ ልቧ እኮ ገር ነው፣ እሱ እኮ አንደበቱ ነው እንጂ ልቡ እኮ የዋህ ነው እንላለን። ልባችን ብርቱካን ከሆነ አንደበታችን ሎሚ ያበቅላል ያመጣሉ።
እግዚአብሔር ንጹህ ልብ ለሁላችንም ያድለን። ቅዱስ ጳውሎስ አሁን ታሪኩ ተቀየረ። እድሜው ልጁ ተፈታ፣ ነገር ተገለበጠ። አሳዳጅ የነበረው ቅዱስ ጳውሎስ አሁን ታሪኩ ተቀይሮ ተሳዳጅ ሊሆን ነው። ስለማን ፍቅር? ስለ ክርስቶስ ፍቅር ሊሰደድ ነው። አያችሁ፣ ክርስትና የመስቀሉ ነገር ሲገባ ታሪካችን ይቀየራል። ማሳደድ ሳይሆን ያሳድድናል። እንረገማለን እንጂ አንረግምም። እንጠላለን እንጂ አንጠላ። እንታማለን እንጂ አናማ። ምኑ ሲገባ? የክርስቶስ ፍቅር ሲገባ፣ የመስቀሉ ፍቅር ሲገባ፣ የቀራንዮ ሁኔታ ሲገባ፣ የአክሊለ ሦክ ሲገባ፣ መቸንከሩ ጎኑን መወጋቱ ሲገባ፣ ያን ጊዜ እንታማለን አናማ። እንገፋለን እንጂ አንገፋ። ክርስትና እንዲህ እግዚአብሔር ነው። እስቲ ራሳችንን ቆም ብለን እንጠይቅ። እኔ የቱን አይነት ሰው ነኝ? እስቲ በሉ ሰው ላማለው ወይስ እኔ ታማለው? ሰው ልገፋለው ወይስ እኔ እገፋለው? ሰው ላይ እገፋለው ወይስ ሰው ይገፋብኛል? እንዲህ ከሆነ ክርስትና ወይም የመስቀሉ ምስጢር አልገባንም ማለት ነው። ስለዚህ እግዚአብሔር ሆይ የመስቀልህን ምስጢር ግለጽልኝ። የመስቀልህን ፍቅር በልቦናዬ ሳልል ብለው ያስፈልጋል። ቅዱስ ጳውሎስ ታሪኩ ከተቀየረ በኋላ እግዚአብሔር አምላክ ምርጥቃ ካደረገው በኋላ በቃ አሁን ክርስቶስ ለአገልግሎቱ መርጦ ስለሾመኝ ወደ አገልግሎት ልግባ አለ። ራሱን ለሶስት ዓመታት በካረቢያን ደሴት ራሱን በዓለም ምድር ላይ በመንፈሳዊ አገልግሎት ሲያዘጋጅ ቆየ። አያችሁ፣ የሚያገለግለው የእግዚአብሔርን ታላቁን ሕዝብ ስለሆነ መንፈሳዊ ዝግጅት እንደሚያስፈልግ ስላወቀ ራሱን ለሶስት ዓመት ነው ቅዱስ ጳውሎስ ለመንፈሳዊ አገልግሎት ያዘጋጀ። ቤተክርስቲያንን ለማገልገል መንፈሳዊ ዝግጅት ያስፈልጋል። ቆሞ ለመዘመር መንፈሳዊ ዝግጅት ያስፈልጋል። ጊዜ መስጠት ያስፈልጋል። እግዚአብሔር ደርሶ አገልጋይ መሆን አይቻልም። መማር ያስፈልጋል። መለማመድ ያስፈልጋል። ጊዜ መስጠት ያስፈልጋል። አንዳንድ ሰው ደርሶ ቤተ ክርስቲያን ከመምጣቱ ቤተ መቅደስ ጫፍ ላይ ለመውጣት የሚፈልግ ሰው አለ። ምንድን ነው በአገር ቤት ሲተረት ፍየል ከመድረሷ አቤት ጠጣል መበጠሷ ይባላል። አንዳንድ ጊዜ በሆነ አጋጣሚ ወደ ቤተ ክርስቲያን እንመጣና በቃ ከላይ ጀምሮ ተች ይሆናል። አይ የዛሬው ቄስ ደግሞ ሲቀድስ አልተማር ማናቅም ነው። አይ የዛሬው ሰባኪ ሲያስተምር፣ አይ ሰማ ተማሪዎቹ ሲዘምሩ ማለት እንጀምራለን። አስተያየትም ለመስጠት መጀመሪያ ማወቅ ያስፈልጋል። አይደለም መረዳት ያስፈልጋል፣ መማር ያስፈልጋል። የቅዱስ ጳውሎስ ሕይወትም በዚህ በእኛ ሕይወት ውስጥ የሚያስተምረን ነገሮችን በእርጋታና በጥሞና መመልከት ማየት እንዳለብን የቅዱስ ጳውሎስ ታሪክ ያሳየናል ማለት ነው። ስለዚህ ለማገልገል በየትኛውም የአገልግሎት መስክ መቼም የአገልግሎት መስክ ክህነት ብቻ አይደለም። መቅደስ ውስጥ ገብቶ መቀደስ፣ ማስተማር፣ መዘመር ብቻ አይደለም። በተለያየ አገልግሎት ውስጥ ገብቶ ለማገልገል ጭምር ራስን መፈተሽ ያስፈልጋል። እግዚአብሔር ሆይ አገለግል ዘንድ መንፈሳዊ ብርታትና ኃይል ስጠኝ ብለን ለአገልግሎት ልንጠነክር ያስፈልገናል። እግዚአብሔር ብሎ ሳውል ወደ ክርስቶስ ሲቀርብ ስሙም ግብሩም ተቀየረ። ስሙ ሳውል ነበር፣ ጳውሎስ ሆነ። ግብሩ ደግሞ አሳዳጅ ነበር፣ አሁን ተሳዳጅ ሆነ። መንፈሳዊ ሕይወት የገባው ሰው መንፈሳዊ ነኝ የሚል ሰው ስሙም ግብሩም ይቀየርበታል። ትናንትና ይዘፍን ከነበረ ዛሬ ግብሩ ተቀይሮ ይዘምራል። ትናንትና ይረግም ከነበረ ዛሬ ግብሩ ተቀይሮ ይባርካል። ትናንትና ዳንኪራ ይረግጥ ከነበረ ዛሬ ግብሩ ተቀይሮ ያሸበሽባል። ትናንትና ከዓለም ጋር አሸሸገዳ የሚል ከሆነ ዛሬ ግብሩ ተቀይሮ ከመላእክት ጋር በሰማይ ስርዓት እግዚአብሔር
ያስረዳል። መንፈሳዊነት የሚመጣው ደግሞ ቅድም እንዳልኳችሁ የመስቀሉን ምስጢር ስናውቅና ስንረዳ ብቻ። አሁን እኛ በየጊዜው የመጣን ወንጌል ስናስተምር፣ ሊቃውንት ወንጌል ሲናገሩ አዲስ ነገር ለመፍጠር አይደለም። ሊቃውንት ምን ይላሉ? ወንጌሉ ያለቀው በዕለተ ዓርብ ቀራንዮ ላይ ነው ይላል። በቃ ከቀራንዮ የሚበልጥ ወንጌል አለ? አለ? ከመስቀሉ የሚበልጥ ወንጌል አለ? የለም። ለጥበበኛ ሰው አንዲት ቃል ትበቃዋለች። ልብ ያለው ሰው እኮ ያንን ፈያታዊ ዜማንም ታስቡታላችሁ። አሁን ፈያታዊ ዜማን አብርሃም የሰበከው፣ ሙሴን ያስተማረው፣ ከነቢያት አንዱን የነገሩት አይደለም ማለት? በምንድን የተማረው? በምንድን የተማረው? አቤት ፈያታዊ ዜማ አቤቱ በመንግስት በመጣ ጊዜ አስበኝ ብሎ የተናገረው ፈያታዊ ዜማ በምንድን የተማረው? ወንጌል ተሰብኮለት ነው? ነው አይደለም? ገዛች በጌታ በተሰቀለበት ቅጽበት ፍጥረቱ ያደረጉትን ነገር ተመልክቶ ነው አይደለም? አይደለም። ስለዚህ ለጥበበኛ ሰው ማስተዋል ላለው ሰው በቀራንዮ የተሰቀለው ክርስቶስ መስቀሉ ብቻ ወንጌልን ይገልጻል። ጌታ ሆይ ለካስ እንዲህ የተሰቀልከው ለእኔ ነው፣ እንዲህ የሞትከው ለእኔ ነው፣ ባለጸጋ ስትሆን ድሃ የሆንከው ለእኔ ነው ብለን ማሰብ ስንጀምር ያኔ መለወጥ እንጀምራለን። ግን አሁን ብዙ ጊዜ ቤተ ክርስቲያን መጥተን በማስተዋል አይናችንን ወደ ቀራንዮ የምናነሳ ስንቶች ነው? ሕማሙን፣ መከራውን፣ ችንካሩን አሁን ደግሞ ተስፋ የምናደርገው የልደቱን ነገር ነው አይደል? ጾሙን እየጾምን ያለ ነው። ጌታ ሆይ ባለጸጋ ስትሆን ራስህን ባዶ አድርገህ በቤተልሔም በከብቶች ግርግም ርቃንህን የተኛኸው ለእኔ ስትል ነው ብሎ የሚያስብ ሰው ስንት ሰው ነው? ቅዱስ ጳውሎስ ለገላትያ ክርስቲያኖች ምን አለ? በምዕራፍ 4 ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ምጥ ይዞኛልና። ምጥ ክርስቶስን እስክታውቁ ድረስ እስክትረዱ ድረስ ምጥ ይዞኛል። ስለዚህ የክርስቶስ ፍቅር ሲገባ አዲስ ሰው መሆን እንችላል። ቅዱስ ጳውሎስ ለትምህርታችን መድረሻ የሆነው እንግዶች መቀበልን አትርሱ፣ አንዳንዶች ሳያውቁ እግዚአብሔርን መልአክ ተቀብለዋልና። ሳያውቁ እግዚአብሔርን መልአክ የተቀበለ ማን? በመጽሐፍ ቅዱስ አቤት፣ በመጽሐፍ ቅዱስ ሳያውቅ የእግዚአብሔርን መልአክ በቤቱ ያስተናገደ ማን? አብርሃም? አቤት፣ ሎጥ። ሎጥ ነው አብርሃም። እሺ፣ እዚህ ጋር እንግዲህ የምታውቁ ለማታውቁ ነገሯቸው። ይሄ ነው አያችሁ፣ እውቀት ማለት መጽሐፍ ቅዱስ ጋር አሁን ገና ነን። ብዙዎቻችን መጽሐፉ አለ አይደለ? አሁን መጽሐፍ ቅዱስ የሌለው ሰው አለ? እስኪ መጽሐፍ ቅዱስ የሌለው ሰው እድሜ ለቴክኖሎጂ ዛሬ ምን ችግር አለ? ሁሉም ነገር እኮ እጃችን ላይ ማለት አይደለም? አንዳንድ ጊዜ እረፍት ስናገኝ ሞባይሉን ከፈት አድርገን ዳውንሎድ አድርገን መጽሐፍ ቅዱስ ማንበብ አንችልም ወይ? አሁ ግን እኛ መጽሐፍ ቅዱስ ስናነብ ዱካክ ዱካክ ይለናል እኮ፣ ይጨንቀናል አይደል? እንቅልፋችን ይመጣል። ፊልም ስናይ ግን ነቃ ብለን እንቅልፋችን ይጠፋል። አያችሁ፣ መጽሐፍ ቅዱስን ማወቅ ያስፈልጋል። ስንት አመት ተሰብኳል ስለ ሎጥ? አልተሰበከም። በቤቱ ሳያውቅ የእግዚአብሔርን መልአክ ያስተናገደው ሎጥ ነው አይደለም? ሰዶምንና ገሞራን እግዚአብሔር ሊያጠፋ ባሰበ ጊዜ ሁለቱን መላእክት ወደ ሰዶምና ገሞራ ልኳቸው ነበረ። ሎጥ አላወቀም ቅዱስ ሚካኤልና ቅዱስ ገብርኤል እንደሆኑ። እንደተለመደው እንግዳ ሊቀበል ነው ይወጣ። በሰው አምሳል ተገልጠዋል። ወደ ቤቴ ግቡ ጌቶቼ፣ ቤቴ ግቡ፣ እግራችሁን ታጠቡ፣ እንጀራ
ቁርባን ብሉና ጠዋት ላይ ትሄዳላችሁ ነበር ያላቸው። እነሱም ወደ ቤቱ ገቡ ይላል። ሎጥ እስከዛ ድረስ አላወቀም እግዚአብሔር መልአክ ነው። ለዚህ ነው ቅዱስ ጳውሎስ እንግዳ መቀበልን አትርሱ። አንዳንዶች ሳያውቁ እግዚአብሔርን መልአክ ተቀብለዋል። መልአክ ብቻ አይደለም፣ እንደ አብርሃም ስላሴን በአንድነትና በሶስትነት የተቀበሉና አብርሃም በአንድነት በሶስትነት በመለያ ለባር ስነ የተገለጡትን አጋይስታለም ስላሴን በቤቱ ያስተናገደ ብቸኛ ሰው። ሰዎች ዛሬም ባለማወቅ ድንገት ወደ ቤታችን የመጣውን እግዚአብሔርን በራን ኳኩቶ መልሰነው እኮ ይሆናል። ምናለው ነገር እኛ ኢትዮጵያውያን እንግዳ መቀበል ባህላችን ብቻ ሳይሆን ሃይማኖታችን ጭምር። አሁን ብዙ ጊዜ እንግዳ መቀበል የኢትዮጵያውያን ባህል ነው ይባላል አይደል? ባህል ብቻ አይደለም፣ ሃይማኖት ጭምር ነው። ምክንያቱም እንግዳ መቀበል እንደሚገባ ቅዱስ ጳውሎስ ነገረን። እንግዳ በመቀበላቸው የተባረኩ እንደነ አብርሃም ያሉትን አባቶች ታሪክ ስንመለከት እንግዳ በመቀበላችን እምንባረክ ብዙዎች ነን። እግዚአብሔር ዛሬም የተዘጉ በሮቻችን ሲከፈቱ ስላሴን በአንድነት በሶስትነት በቤታችን እናስተናግዳለን። በመጽሐፍ ቅዱስ ስናነብ ቅዱስ ስላሴ የአብርሃሙ ስላሴ የምንላቸው በአብርሃም ቤት የተገለጡ ስለ ሶስት ምክንያት ነበር አይደል? ሶስቱም አብርሃምን የሚጠቅ ለበረከት ነበር የተገለጡ። ዛሬ እንደ አብርሃም በእግዚአብሔር ላይ ያለን እምነት የጠና ሲሆንና እንግዳ ለመቀበል ስንተጋ ሳናውቅ መልአክ ሳይሆን ስላሴን እናስተናግዳለን። አንድ ነገር ልበላችሁና ትምህርቴን ላጠቃለሁ። ሰዎች ሲያውቁ መላእክትን ብቻ ሳይሆን ስላሴን በቤታቸው ይቀበላሉ፣ የተከፈተ በር ሲኖር በእምነት። ምክንያቱም ብዙ ጊዜ እኛ ስላሴ ቤታችን እንዲመጡ ወይም ይመጣሉ ብለን የምናስበው በልዕልናቸው፣ በንግሳቸው፣ በክብራቸው በኢርፋ ይላፋት መላእክቱ ታጅቦ ይመጣሉ ብለን ሊሆን ይችላል የምናስበው፣ አይደለም። አባ ቢሾ እየተባለው በግብፅ በአንዱ ገዳም የሚኖር ትልቅ አባት በአንድ ወቅት በገዳም ውስጥ ሲኖር እርሱ በሃይማኖት በምግባር የጠና ጸሎተኛ አባት ስለሆነ ከእግዚአብሔር ጋር ገሃር ለገሃር በግልጽ ይነጋገር ነበር እና በገዳሙ ይኖሩ የነበሩት መነኮሳት እነሆ ወደ አባታችን ወደ አባ ቢሾ የመጡና አባታችን፣ እነሆ እግዚአብሔር ከአንተ ጋር ገጽ በገጽ እንደሚነጋገር አንተን እንደሚያወራ ሰምተናል፣ ደርሰንበታል። ስለዚህ አሁን ለአምላክ ንገረውና ለእኛም እንዲገለጥልን ይንገርልን፣ አለበለዚያ ግን እግዚአብሔር ነግረህ ካልተገለጠ ገዳሙን ለቀን እንወጣለን አሉ አባ ቢሾ። አባ ቢሾ ቢለምን እንደሚሰጠው ስለሚያውቅ እምነቱ የጠና ሰው ስለነበረ እሺ ልጆቼ ቀን ስጡኝ ብሎ አሰናበታቸው። አባ ቢሾ በገዳሙ ገብቶ ጸሎቱን ጀመረ። አቤቱ የአባቶች አምላክ እግዚአብሔር፣ እኔ ይሄን የምልበት ምንም ጽድቅ የለኝም። አያችሁ ቅዱሳን እየመጡ ሲሄዱ ምን ይሆናሉ? ትሁታን፣ የማያውቅ ሰው ሁሌ ትዕቢተኛል፣ ራሱን ይቆፍዛል። የሚያውቁ የበቁ ደግሞ ራሳቸው በትህትና ዝቅ ያደርጋሉ። አሁን የሚገባኝ ዶኛ አይደለም፣ እግዚአብሔር ያናግራቸዋል ቃል በቃል ግን የሚገባኝ ዶኛ አይደለም። እነሆ በዚህ ገዳም የሚኖሩ አባቶች አንተን ማየት ይፈልጋሉ። እባክህ አምላክ ሆይ ለዚህ ህዝብ ራቀለት ተገለጥለት ይውሃል። እግዚአብሔርም የአባታችንን ጸሎት ሰማና አባቴ እገለጣለሁ፣ ህዝቡ ያየኛል። ግን አለ ለህዝቡ ሄደህ በዚህ ቀን በዚህ ተራራ ላይ እግዚአብሔር እገለጣለሁ ብሏልና ትዛ ወጥታችሁ ታዩኛላችሁ ብለህ ንገረው አለ። አባ ቢሾ ለመነኮሳቱ ነገረ። ቀኑ በብቁ ሲጠበቀ ደረሰ። ያን ቀን መነኮሳቱ ሁሉ ተያይዞ እግዚአብሔርን ለማየት ወደ ተራራ ጉዞ ጀመሩ። በዚህም ሰዓት ከተራራው እግር ስር አንድ ሰውነቱ በልምሾ ወይም በቁስል የተመታ መራመድ የማይችል መቆም የማይችል
የምታዩኝ አቅም የለኝም። እምትችሉ ተሸክማችሁ ተረዳርታችሁ እኔም እንደናንተ እግዚአብሔርን ልይ ላካችሁ እርዱኝ እያለ ስለማናቸው ሲማጸናቸው፣ እራትን ዘላዘብ እንኳን አንተን የምንሸከምበት እኛ ራሳችንን ችለን የምንሄድበት አቅም የለንም፣ የራስ ጉዳይ እያለ ሰው ሁሉ ጥሎት ሄደ። ብቻውን ቀረ። በመጨረሻ አባታችን አባ ቢሾይ ከገዳሙ ወጥቶ ጉዞ ወደ ተራራ ሲጀምር ያንን ምስኪን የቤት አገኘ። አባቴ ይህንን ስጠይቅ በድፍረት እንዳይሆንብኝ፣ አንተ ደካማ ሰውነት ያረጀ ነው፣ ነገር ግን እግዚአብሔር ሁሉን ያስችልሃል፣ እባክህ እኔም እንደናንተ እግዚአብሔርን ማየት እፈልጋለሁ፣ እንደምንም ብለህ ወደ ተራራ አውጣኛል። አባ ቢሾይ በጣም ተጨነቀ። ጥሎትም እንዳይሄድ አዘነ። ጻድቅ ነውና ልቡ ራራ። እንዳይሸከመው ደግሞ እሱ ራሱ የሚሸከመው ሰው ይፈልጋል። አረጋዊ ነው፣ ሽማግሌ ነው፣ ጉልበቱ ደክሟል። ብቻ በፍጹም ሲያማጽነው እንግዲህ እግዚአብሔር ይዳኝ አለና እንደምንም ዝቅ ብሎ ተሸከመው ማለት ነው። በዛ በእጅና ሰውነት እያዘገሙ አንድ ዕለት ሲያርጉ ለጊዜው አባታችን አባ ቢሾይ አላስተዋሉ። እነሆ ለካስ በላዩ ላይ ያለው እሱ እንደሚያስበው አልከበደው፣ ምክንያቱም ይከብደኛል ብሎ ብቻ ምንም የተሸከመ ሳይመስለው ጉዞውን ወደ ተራራው ይወጣ። ልክ መሀል ላይ ሊደርስ ሲል አሁን የተሸከመው ሰው እየከበደው መጣ። ከዛ ትንሽ ቆየና መነቃነቅ እንዳይችል በአስራ አምስት ቁጥር ሚስማር እንደተመታ እንጨት አባ ቢሾይ መንቀሳቀስ አልቻለም፣ ጠጣ። ከዛ በኋላ ነበረ ነገር ሁሉ የተቀየረው። አባቴ ኖ ህዝቡ ሁሉ ማንን ሊያይ ወጥቷል አለው። እግዚአብሔር ሊያይ ወጥቷል። እግዚአብሔር አንተ ይሄ በላይ ላይ የተሸከምከው ነው። ቅንነት ከሌለ፣ የዋህነት ከሌለ፣ እምነት ከሌለ እግዚአብሔርን ማየት ይቻላል? ስለዚህ እግዚአብሔር በማንና በምን ተመስሎ እንደሚመጣ ታውቁም? ቤታችሁ ወደ ቤታችሁ የሚመጣውን ወደ ልባችሁ የሚመጣውን በጎ ነገር ሁሉ ለማስገባት ልብን መክፈት ያስፈልጋል። አንዳንዶች ሳያውቁ እግዚአብሔርን መራ ተቀብሏልና እንግዳ መቀበልን አትርሱ። በእምነት ሆነ በምግባር ቀንተ ስላሴ በአንድነት በሶስትነት በበረከት በቤታችን እንድንቀበል አምላክ ቅዱሳን ይርዳል። ቸርነቱን የምሕረቱን ስራ ከኛ አይለይብን። የሰማነውን ቃል በዝን ልቡናችን ይጻፍብን ያሳድርብን። የሰማነው ቃል ተጠቅመን ወደ አባቶች ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ከገቡባት መውጣት ካገኙባት ማጣት የሌለባት በሰው ልቦና ያልታሰበች በሰው ዓይን ያልታየች በሰው ጆሮ ያልተሰማች እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማኅደረ መለኮት የመንግሥተ ሰማያት ንግሥት ያለችበትን መንግሥቱን መንግሥተ ሰማያትን እንድንወርስ አምላክ ቅዱሳን እግዚአብሔር ሁላችንንም ይርዳ። የሰው ፍጻሜው ሲያምር ነውና መልካም፣ የሁላችንንም ፍጻሜ ያሳምርልን። ሀገራችን ኢትዮጵያን ማርባን ገነት የአባት እሳት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። አብረን ያሰማልን። ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ ጉልበቴን ማሸነፊያዬ ሥላሴ